ራስን ማወቅ ህይወቱ ትክክል ወይም ስህተት ጥሩም ሆነ መጥፎ ከመሆን ጋር ምንም ግንኙነት ሳይኖረው በሐቀኝነት የመመልከት ችሎታ ነው። ራስን ማወቅ ማለት በራስ ላይ ልዩ ትኩረት በመስጠት የሌሎችን ባህሪ እንደምናውቀው ሁሉ የራሳችንን ባህሪ ጠንቅቀን ማወቅ መረዳት ማለት ነው። ምን ሲሆን እንደምንቆጣ፣ እንደምናዘን፣ እንደምናለቅስ፣ እንደምንጮህ፣ እንደምንበሳጭ ለይተን ጠንቅቀን ማወቅ ማለት ነው። ራሳችንን በደንብ ስናውቅ ራሳችንን በአግባቡ ዓላማ ባለው መልኩ እንገመግማለን፣ እንፈትሻለን። በውስጣችን ያለውን ተቀባይነት የሌለውን ባህሪ እንቆጣጠራለን፣ እናስተካክላለን። ስሜታችንን ለይተን እናውቃለን። ራሳችንን መግዛት ባለብን ጊዜ ራሳችንን እንገዛለን። አእምሯችንን ከእሴታችን ጋርና ከመልካም ባህሪዎቻችን ጋር እናስተሳስራለን። በተጨማሪም ሌሎች ስለኛ ያላቸውን አመለካከት ማወቅ፣ መረዳት፣ መገምገም እጅግ በጣም ጥሩ ወሳኝ ሚና አለው። ሌሎች እንዴት እንደሚረዱን ማወቅ ራሳችንን ለማስተካከልና ለማረም ለመጠንቀቅም ይረዳናል። ሁለት ራስን የማወቅ አይነቶች አሉ። አንደኛ፣ በሰዎች መካከል ስንኖር ሰዎች ስለኛ ያላቸው ግንዛቤ ማወቅ። በባህሪ ደረጃ በተለይም ከስሜት ልህቀት አንጻር ሰዎች የተለያየ አይነት ባህሪ በሰዎች ዘንድ ይገለጻል። ለምሳሌ አልቃሻ፣ ቁጡ፣ ጩኸታም፣ በቀላሉ የሚበሳጭ፣ ተሳዳቢ ወዘተረፈ። በሌላው ጎን ግን መቼና በምን ሁኔታ ስሜታዊ እንደምንሆን በሰዎች ዘንድ ያለውን ግንዛቤ ማወቅ ብልህነት ነው። ይህ ስሜትን ለማድረቅ፣ ለማረም፣ ለማስተካከል የምንጠቀምበት እንጂ ራሳችንን ሰዎች ስለ እኔ ምን ይላሉ ብለን በመጨነቅ ጊዜያችንን ለማጥፋት አይደለም። ነገር ግን ከሰዎች ጋር በሰላም በስሜት ልህቀት በጥበብ ለመኖር በሌሎች ዘንድ ስለኛ ያለውን ግንዛቤ መረዳት እጅግ ጠቃሚ ነው። ራሳችንንም ለማረም፣ ለመገምገም፣ ለማስተካከል ይጠቅመናል። ሁለተኛ፣ በግል ራስን ማወቅ። የራስን ባህሪያት ጠንቅቆ መረዳት፣ ይህ የግል የስሜት ደረጃንም ያጠቃልላል። የሰዎች ሁሉ ስሜት ልዩ ልዩ ነው። እኔን የሚያበሳጩኝ፣ የሚያናድዱኝ፣ የሚያስጮኝ ሁኔታዎች ሌላው ምንም ላይመስለው፣ እኔን ስሜታዊ የሚያደርገኝ ሌላው ከቁብ ላይቆጥረው ይችላል። ስለሆነም እኔን ስሜታዊ የሚያደርገኝን ነገር ጠንቅቄ ማወቅ እጅግ ጠቃሚ ነው። ስለ ራሳቸው የሚያውቁ ሰዎች ጠንቃቆች ናቸው። እንዴት ስሜታቸውን እንደሚያስተናግዱና ምን ማድረግ እንዳለባቸው ጠንቅቀው ያውቃሉ። ስሜታዊነት ሲሰማቸው ወይም ሊሰማቸው ሲል ስለሚያውቁ ወዲያውኑ ራሳቸውን ይቆጣጠራሉ፣ ያስተካክላሉ። ይህም ውስጠ ግንዛቤ ብለን እንጠራዋለን። ውስጠ ግንዛቤ ያለው ሰው ጥበበኛ፣ አስተዋይ፣ የተረጋጋ፣ የሚያደርገውን የሚያውቅ ነው። ውስጠ ግንዛቤ ደካማ ባህሪያችንን ከጠንካራው ባህሪያችን ለይተን እንድናውቅ ይረዳናል። ውስጠ ግንዛቤ ልክ እንደ አትክልት ነው። ስንኮተኩተው፣ ስንንከባከበው፣ አረሙን አውጥተን ስንጥል በደንብ እያደገ እየዳበረ እየለመለመ ይሄዳል። ነገር ግን ዝም ብለን ብንተው የመሻሻል እድሉ እየጠበበ ነው የሚሄደው። ውስጠ ግንዛቤን በተመለከተ ዘ ኢውሪች ግሩፕ የሚባሉት ባወጡት ጥናት ወደ ውስጣችን ስንመለከት፣ ስሜታችንን በደንብ ስንረዳ፣ እሴቶቻችንን፣ አስተሳሰባችንን፣ ስሜታችንን፣ ባህሪዎቻችንን፣ ጥንካሬዎቻችንን፣ ድክመቶቻችንን በደንብ መገንዘብ እንጀምራለን። እንዴት የስሜት ልህቀታችንን ማሳደግ እንዳለብን በደንብ መረዳት ስንጀምር ስሜታችንን የመግራት አቅማችን እጅግ ይጨምራል ብለው አስቀምጠዋል። ራስን የማወቅ ጥቅሞች፣ አንደኛ፣ ጥሩ ውሳኔ ሰጪ ያደርገናል። ሁለተኛ፣ በራስ የመተማመን አቅማችንን ያሳድጋል። ሶስተኛ፣ ነገሮችን በተለያዩ አቅጣጫዎች እንድናይ ይረዳናል። አራተኛ፣ ያለ በቂ ግንዛቤ በግምት ከመደናገር ነፃ ያወጣናል። አምስተኛ፣ ከሌሎች ጋር መልካም ግንኙነት እንዲኖረን ያደርጋል። ስድስተኛ፣ ጭንቀትን፣ ፍርሃትን፣ ተስፋ መቁረጥን ይቀንሳል። ሰባተኛ፣ ደስተኞች እንድንሆን ያደርገናል። ስምንተኛ፣ በሌሎች ላይ በጎ ተጽዕኖ እንድናመጣ ይረዳናል። በአደም ጋሊንሴት ጥናት መሰረት ራሳቸውን የሚያውቁ ሰዎች የመሪነት ቦታን የመያዝ የመምራት አቅማቸው እጅግ ከፍተኛ ነው። በሰዎች ዘንድም እጅግ ተፈላጊ ናቸው። በማስታረቅ በሰላም ጉዳዮች ሁሉ ተፈላጊ ናቸው ይላል። ራስን ማወቅ የራሳችንን ባህሪ እንድናውቅ ከመርዳቱን በተጨማሪ መጥፎውን ጎን እንድናረም ይረዳናል። በተለይ የተዘረዘሩት ጥቅሞች በአሁኑ ጊዜ ማለትም በ21ኛው ክፍለ ዘመን እጅግ ጠቃሚና ተፈላጊነትን የሚጨምር እሴት ነው። ውስጠ ግንዛቤው ላቅ ያለ ራሱን በደንብ የሚያውቅ ሰው የስሜት ልህቀቱን በመጠቀም ጥሩ ውሳኔ ሰጪ በመሆን በራስ በመተማመን ነገሮችን በተለየ አቅጣጫ በማየትና ያለ በቂ ግንዛቤ ከግምት በመደናበር በመላቀቅ ጭንቀትን፣ ፍርሃትን፣ ተስፋ መቁረጥን ተስፋ በማስቆረጥ ከሌሎች ጋር መልካም ግንኙነት በማድረግና በሌሎች ላይ በጎ ተጽዕኖ የማምጣትን ስኬት እንዴት እንደሚቀዳጅ ከዚህ በታች ያለው ዕድሜ የጠገቡ ታሪክ አስረጅ ነው። እጅግ ሀብታምና ጨካኝ አራጣ አበዳሪ ነበር። አራጣ አበዳሪው ሽማግሌና መልከ ጥፉ ከሚባሉት ይመደባል። ይህ ሰው ለአንድ ነጋዴ ገንዘብ አበድሮት ኖሮ ነጋዴው ገንዘቡን በጊዜ መሰብሰብና መመለስ አልቻለምና አበዳሪው በጣም ይመላለሳል።
يالوت روم اگري ابزال يقطال يسادبال تبداريو مندزياله من لا درك اداونيو لاينو يچمر يالو اباكن اكفلالو اهون يسبسبكوتن كسرلسته بلو لمنو ابداريوم الفلغم اني قرارج يالسطوهم انتم قرارت اندسدني الفلغم نغرغن عند نغر بتادرغ اداهن ولو شرلحالو ارسوم قونجوال لجهن دارلني الو ارسوم اني بلجي هوت الو سنم ارسو راسو توسن الو قونجوال لجم تترتال تتيك ستل اراط ابداريو اني عند زدي يالني ارسوم كزي كقوبن بتتروج عند نج عند تقور كزي كبورسيا وسط اسكبانا نجون كاوتا جداو يسرزال ارسوام نصات هونالج تقورون كاوتا ارسوان اغبات الله اداو ميسرزال سيل يتنكول وطمدون زرغالت تبداريوم يا بداريون تنكول سايستول لمن اندي تادرغاله ارسوان زنبلان لمن انطيقاتم الو اراط ابداريوم اي يهي زدي ميردان براسو عدل براسو اجندا غباچين يند تتقبل يادرغاتال بتام طرو زدي نو بلو اسرداو تبداريوم تسمامتو سيت لجون استرتو ابداريو يالون كله اسردات باغرو بحال مزره شماغليش تترو ጉዳዩን አስረድተው አራት አበዳሪው ሰው ሳያየው ቀስ ብሎ ከመሬት ላይ ሁለት ጠጠሮችን አንስቶ ወደ ቦርሳው አስገባ። ልጅቷም ተረጋግታ ልብ ብላ ስታየው ነበር። አራት አበዳሪው ያነሳውን ሁለት ቁርጥ ጠጠሮችን ወደ ቦርሳው በፍጥነት አስገባው። ይህን ያየች ቆንጆ ልጅ እጅግ ብልህና ስሜቷን መቆጣጠር የምትችል ልጅ ነበረች። አሁን ያላት አማራጭ እጇን ከታ ጥቁሩን ጠጠር ያወቀች አውጥታ ራሷን መስዋዕት አድርጋ አባቷን ከዕዳ ማዳን ወይም አራ ጣበዳሪውን አጋልጣ አባትየውን መከራ ውስጥ መክተት እንዲሁም በአሳቡ አለመስማማትና አባትየውን በሽማግሌዎች ፊት ለሰውየው አሳልፎ መስጠት ናቸው። ስሜቷን ዋጥ አድርጋ ትንሽ ካሰበች በኋላ እጇን ወደ ከረጢቱ ከታ በፍጥነት አንድ ጠጠር አወጣችና ከእጇን ወደቀ አስመስላ መሬት ላይ ካሉት ጠጠሮች ጋር አቀላቅላ ይቅርታ የኔ ነገር ስደና በርጠጠሩን ጣልኩት ከከረጢቱ ውስጥ ያለው ቢታይ እኔ ያወጣው ጠጠር ምን እንደነበር ይታወቃል። بلا لشماغلوچو بتتنا تناغرچ يهن شماغلوچو تسمامو كراتيتو است يالو تتر انديوت عززو ابداريو تنش قوطا بلو اغرمرما نغر كن شماغلوچون فراچو باحسابوم تسماما كشماغلوچو اندو اجون كتو تترون سياوطا تقور تتر نب سلازي لجوتو ياوطاچو تتر نچ مهونون تسمامتو شماغلوچو لجوتواننا اباتوا نصا مهوناچون اوجو እዚህ ጋር ከታሪኩ የምንረዳው ጣላቶቻችን በጣም ብዙ ተንኮል ሊሸርቡብን ይችላሉ። አስበው አሰልጣው አውጥታው ወረደው ብዙ ተንኮል አቅደው ወደ ወጥመዳቸው እንደገባ ነገሮችን ይዘረጋሉ። ስሜታዊ ውስጡን የማያውቅ ውስጥ ግንዛቤ ሌለው ሰው ሰተት ብሎ ይገባል መውጫም የለውም። ይች ባለ ታሪክ ግን ስሜቷን ገታ አድርጋ ተረጋግታ አሰበች መፍቴ ይዛ ቀረበች። የስሜት ለቀት መፍቴ ለማምጣት በጣም እጅግ ጠቃሚ ሴት ነው። የስሜት ለቀት ከሌለን ብሎች እንኳን ብንሆን ስሜታችን ከብለህነታችን በልጦ ብዙ ነገር ያበላሽብናል። ስለዚህ ውስጥን ማወቅ ስሜትን በመግዛት የሌሎችን ስሜት መረዳት መከታተል ለውጤታማ ህይወት ወሳኝ ነው።